በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር 11 አቤቱ አድነኝ፣ ደግ ሰው አልቋልና፣ ከሰው ልጆች መተማመን ጎድሏልና። እርስ በርሳቸው ከንቱ ነገር ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላ ከንፈሮች ሁሉ ስለ ድሃዎች መከራ፣ ስለ ችግረኞች ነገርን ጩኸትን እግዚአብሔር አሁን አነሳለሁ ይላል። መድኃኒት አደርጋለሁ፣ በላዩ እገለጣለሁ። በምድር ላይ እንዴት ተፈተነ፣ 7 ጊዜ እንዴት ተጣራ ብር። የእግዚአብሔር ቃላት የነጹ ቃላት ናቸው። አቤቱ አንተ ጠብቀን፣ ከዚህ ትውልድ ለዘላለም ታደገን። በሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ክፉዎች በዙሪያው ሁሉ ይመላለሳሉ። መዝሙር 12 አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እማከራለሁ? ትካዜስ እስከ መቼ ሁልጊዜ ይሆናል? እስከ መቼ ጠላቴ በላይ ላይ ይጓደዳል? አቤቱ አምላኬ ስማኝ፣ ጠላቴ አሸነፍኩት እንዳይለኝ፣ የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው። ለሞት እንዳልተኛ ዓይኖቼን አብራ፣ እኔ ግን በቸርነትህ ታመነው። ልቤም በመድኃኒትህ ደስ ይለዋል። የረዳኝን እግዚአብሔር አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። መዝሙር 13 ሰነፍ በልቡ አምላክ የለም ይላል፣ በስራቸው ረከሱ ጎሰቆሉ። በጎ ነገርን የሚሰራ የለም፣ የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ። እግዚአብሔር ከሰማይ የሰው ልጆችን ተመለከተ፣ ሁሉ አመፅ በአንድነት ረከሱ። በጎ ነገርን የሚሰራ የለም፣ አንድ እንኳ የለም። ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸው ሸነገሉ። ከከንፈራቸው በታች የእባብ መርዝ አለ፣ አፋቸው መርገምንና መራራን ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው፣ ጥፋትና ጉስቁልና በመንገዳቸው አለ፣ የሰላምን መንገድ አላወቋትምና። እግዚአብሔርን መፍራት በዓይናቸው ፊት የለም። ሕዝቤ እንደ እንጀራ የሚበሉ ኃጢአት የሚሰሩ ሁሉ በውኑ አያውቁምን? እግዚአብሔርንም አይጠሩትም። በዚያ በታላቅ ፍርሃት እጅግ ፈሩ። እግዚአብሔር በጻድቃን ትውልድ ዘንድ ነውና፣ የድሃዎችን ምክር አሳፈራችሁ። እግዚአብሔር ግን ተስፋቸው ነው፣ ከጽዮን መድኃኒትን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። መዝሙር 14 አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰው ተራራህ ማን ይኖራል? በቅንነት የሚሄድ ጽድቅን የሚያደርግ በልቡ እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹን የማይሰድብ ኃጢአት በፊቱ የተናቀ እግዚአብሔርን የሚፈሩትን የሚያከብር ለባልንጀራውም የሚል የማይከዳ ገንዘቡን ባራጣ የማያበድር በንጹሕ ላይም መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወክም። መዝሙር 15 አቤቱ ባንተ ታምኛለሁና ጠብቀኝ። እግዚአብሔር አንተ ጌታዬ ነህ አለው። ካንተ በቀር በጎነት የለኝም። ፈቃድህ ሁሉ በምድር ባሉት ቅዱሳን ክቡራን ላይ ነው። ወደ ሌላ ለሚፈጥኑት መከራቸው ይበዛል። የቁርባናቸው ደም እኔ አላፈሰውም፣ ስማቸውንም በከንፈሬ አልጠራም። እግዚአብሔር የርስቴ ዕድል ፈንታዬ ጽዋዬ ነው፣ ዕጣዬንም የምታጠን አንተ ነህ። ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ። የመከረኝን እግዚአብሔር እባርካለሁ፣ ደግሞም በሌሊት ኩላሊቶቼ ይገሥጹኛል። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች። ሥጋዬም ደግሞ በተስፋ ታድራለች። ነፍሴም በሲኦል አትተዋትምና
ቅዱስህንም መሰብሰብን ያይ ዘንድ አትተውምና የሕይወትን መንገድ አሳይኸኝ። ከፊትህ ጋር ደስታን አጠገበኸኝ፣ በቀኝህ የዘላለም ፍስሐ አለ። መዝሙር 16 አቤቱ ጽድቄን ስማ፣ ጩኸቴን አድምጥ። በተንኮለኛ ከንፈር ያልሆነውን ጸሎቴን አድምጥ። ፍርዴ ከፊትህ ይውጣ፣ ዓይኖቼን በቅንነት ይዩ። ልቤን ፈተንኸው፣ በሌሊትም ጎበኘኸኝ። ፈተንኸኝ፣ ምንም አላገኘህብኝም። የሰውን ሥራ አፌ እንዳይናገር ፈቃዴ ነው። ስለ ከንፈሮቼ ቃልህ ጭንቅ የሆኑ መንገዶችን ጠበቀው። እግሮቼ እንዳይናወጡ አረማመዴን በመንገድህ አጽና። አቤቱ ሰምተኸኛልና ወደ አንተ ጠራሁ። ጆሮህን ወደ እኔ አዘንብል፣ ቃሌንም ስማ። የሚያምኑብህን ከሚቃወም በቀኝህ የምታድናቸው። ቸርነትህ ድንቅ አደረገህ፣ ግለጠው። እንደ ዓይን ብሌን ጠብቀኝ፣ በከንፈሮችህ ጥላ ሰውረኝ። ከሚያስጨንቁኝ ከኃጢአተኛዎች፣ ነፍሴን ከሚከቧት ከጠላቶቼ አንጀታቸውን በስብ ቋጠሩ፣ በአፋቸው ትንቢት ተናገሩ። አሁንም እርምጃችንን ከበቡ፣ ዓይናቸው ወደ ምድር ዝቅ ዝቅ አደረጉ። እሱ ንጥቂያን እንደሚናፍቅ አንበሳ ተሸጉጦም እንደሚኖር እንደ አንበሳ ደቦል ነው። አቤቱ ተነስ፣ ቀድመህ ወደ ታች ጣለው። ነፍሴን ከኃጢአተኛ በሰይፍ አድናት። አቤቱ ከሰዎች እድል ፈንታቸው በሕይወታቸው ከሆነች ከዚህ ዓለም ሰዎች በእጅህ አድነኝ። በሰወረኸው መዝገብህ ሆዳቸውን አጠገብህ። ልጆቻቸውም ብዙ ናቸው፣ የተረፋቸውንም ለሕፃናታቸው ያተርፋሉ። እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ እጠግባለሁ። መዝሙር 17 አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር ዓለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱ የምተማመንበት ረዳቴ፣ መታመኛዬ፣ የደህንነቴ ቀንድ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔር እጠራለሁ። ከጠላቶቼ ድናለሁ። የሞት ጣር ያዘኝ፣ የአመፅ ፈሳሽ አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድ ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬ ጮኸው። ከመቅደሱ ቃሌን ሰማ፣ ጩኸቴን በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች ተናወጠች፣ የተራራዎች መሠረቶች ተነቃነቁ። እግዚአብሔርም ተቆጥቷልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱም የሚበላ እሳት ነደደ። ፋምም ከእርሱ በራ፣ ሰማዮቹን ዝቅ ዝቅ አደረገ። ወረደም፣ ጨለማ ከእግሩ በታች ነበር። በኪሩቤል ላይ ተቀምጦ በረረ፣ በንፋስም ክንፍ በረረ። መሰወሪያው ጨለማ አደረገ፣ በዙሪያውም ድንኳኑን በደመናት ውስጥ የጨለማ ውሃ ነበር። በፊቱ ካለው ብርሃን የተነሳ ደመናት በረዶ፣ የእሳት ፋምም አለፉ። እግዚአብሔር ከሰማያት አንጎደጎደ፣ ልዑልም ቃሉን ሰጠ። ፈላጼዋን ላከ፣ በተናቸው፣ መብረቆችን አበዛ፣ አወካቸውም። አቤቱ ከዘለፋህ ከመዓትህ መንፈስ እስትንፋስ የተነሳ የውሃዎች ምንጮች ታዩ፣ የዓለም መሠረቶችም ተገለጡ። ከላይ ሰደደ ወሰደኝም፣ ከብዙ ውሃዎች አወጣኝ። ከብርቱዎች ጠላቶቼ ከሚጠሉኝ አዳነኝ። በርትተውብኝ ነበርና በመከራዬ ቀን ደረሰብኝ። እግዚአብሔር ግን ደጋፊ ሆነ፣ ወደ ሰፊ ስፍራም አወጣኝ። ወዶኛልና ዳነኝ። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽሕና ይመልስልኛል። የእግዚአብሔር መንገድ ጠብቄአለሁና በአምላኬ አላመፀሁም። ፍርዱ ሁሉ በፊቴ ነበርና ሥርዓቱንም ከፊቴ አላራቀሁም። በእርሱ ዘንድ ቅን ነበረው፣ ከኃጢአቴም ተጠበቀው። እግዚአብሔር እንደ ጽድቄ እንደ እጄም ንጽሕና በዓይኖቼ ፊት መለሰልኝ። ከቸር ሰው ጋር ቸር ሆነህ
ትገኛለህ። ከቅን ሰው ጋር ቅን ሁነህ ትገኛለህ። ከንጹህ ጋር ንጹህ ሁነህ ትገኛለህ። ከጠማማ ጋር ጠማማ ሁነህ ትገኛለህ። አንተ የተጠቃውን ሕዝብ ታድናለህና የትዕቢተኞችን ዓይን ግን ታዋርዳለህ። አንተ መብራቴን ታበራለህ። እግዚአብሔር አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁ። በአምላኬ ቅጥሩን እዘላለሁ። የአምላኬ መንገድ ፍጹም ነው። የእግዚአብሔር ቃል የነጠረ ነው። በእርሱ ለሚታመኑ ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር አምላክ ማን ነው? ኃይልን የሚያስታጥቀኝ መንገዴንም የሚያቀና እግሮችን እንደ ባሕር እግሮች የሚያረታ በኮረብታዎች የሚያቆመኝ እግዚአብሔር ነው። እጆችን ሰልፍ ያስተምራል። በክንዴም የናስ ቀስት እገትራለሁ። ለደህንነቴም መታመኛ ሰጠኸኝ። ቀኝህም ትረዳኛለች። ትምህርትህም ለዘላለም ታጠናኛለች። ተግሣጽህም ታስተምረኛለች። አረማመዴም በበታች አሰፋህ። እግሮቼም አልተንሸራተቱም። ጠላቶቼን አሳድዳቸዋለሁ፣ እይዛችኋለሁ፣ እስካጠፋችሁም ድረስ አልመለስም። አስጨንቃችኋለሁ፣ መቆምም አይችሉም። ከእግሬ በታች ይወድቃሉ። በሰልፍም ኃይልን ታስታጥቀኛለህ። በላዬ የቆሙትን ሁሉ በበታቼ ታስገዛቸዋለህ። የጠላቴን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋሃቸው። ጮኹ፣ የሚረዳቸው አልነበረም። ወደ እግዚአብሔር ጮኹ፣ አልሰማቸውም። እንደ ትቢያ በንፋስ ፊት እፈጫችኋለሁ፣ እንደ አደባባይ ጭቃ ረግጣችኋለሁ። ከሕዝብ ክርክር ታድነኛለህ። የአሕዛብ ራስ አድርገህ ትሾመኛለህ። የማላቀው ሕዝብም ይገዛልኛል። በጆሮ ሰምተው ተገዙልኝ። የባዕድ ልጆች ደለሉኝ። የባዕድ ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው። አምላኬ ብሩክ ነው። የመድኃኒቴ አምላክ ከፍ ከፍ ይበል። በቀሌን የሚመልስልኝ አምላክ አሕዛብን በበታቼ ያስገዛልኛል። ከጠላቶቼ የሚታደገኝ እርሱ ነው። በእኔም ላይ ከቆሙ ከፍ ከፍ ታደርገኛለህ። ከግፈኛ ሰው ታድነኛለህ። አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህ እዘምራለሁ። የንጉሥ መድኃኒት ታላቅ ያደርጋል፣ ቸርነቱም ለቀባው ለዳዊትና ለዘሩ ለዘላለም ይሰጣል። መዝሙር 18 ሰማያት የእግዚአብሔርን ክብር ይናገራሉ። የሰማይ ጠፍር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም መናገር የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። በእነርሱም ውስጥ የፀሐይ ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አረበኛ በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ ዙረቱም እስከ ዳርቻው ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናት ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል። ከማርና ከማር ወለላም ይጣፍጣል። ባሪያህም ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስሕተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቀኝ። የዛን ጊዜ ፍጹም እሆናለሁ፣ ከታላቁ ኃጢአት እነጻለሁ። አቤቱ ረዳቴ መድኃኒቴ፣ የአፌን ቃልና የልቤን ሐሳብ በፊትህ ያማረ ይሁን። መዝሙር 19 በመከራ ቀን እግዚአብሔር ይሰማል። የያዕቆብ አምላክ ስሙ ያቁምህ።
ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ያጥናህ። ቁርባንህን ሁሉ ያስብልህ፣ የሚቃጠል መሥዋዕትን ያለምልምልህ። እንደ ልብህ ይስጥህ፣ ፈቃድህን ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቀው፣ ከሰማይ መቅደሱ ይመልስለታል። በቀኙ ብርታት ማዳን፣ እነዚያ በሰረገላ እነዚያም በፈረስ ይታመናሉ። እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነሱም ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተንም ቆምን። አቤቱ ንጉሥን አድነው፣ በጠራንህም ቀን ስማን። መዝሙር 20 አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴት ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሩንም ልመና አልከለከለኸውም። በበጎ በረከት ደርሰህለታልና ከክቡር ዕንቁ የሆነ ዘውዱን በራስ ላይ አኖረህ። ሕይወትን ለምነህ ሰጠኸው፣ ለረዥም ዘመን ለዘላለሙ። በማዳንህ ክብሩ ታላቅ ነው፣ ክብርና ምስጋናን ጨመረህለት። የዘላለም በረከትን ሰጥተኸዋልና በፊትህም ደስታ ደስ ታሰኘዋለህ። ንጉሥ በእግዚአብሔር ተማምኗልና በልዑል ምሕረት አይናወጥም። እጅህ ጠላቶችህን ሁሉ ታግኛቸው፣ ቀኝህም የሚጠሉህን ሁሉ ታግኛቸው። በተቆጣህ ጊዜ እንደ እሳት እቶን አድርጋቸው፣ እግዚአብሔር በቁጣ ያጠፋቸዋል። እሳት ትበላቸዋለህ፣ ፍሬያቸውም ከምድር ዘራቸውም ከሰው ልጆች ታጠፋለህ። ክፋትን ባንተ ላይ ዘርግተዋልና የማይቻላቸውን ምክር አሰቡ። ወደ ኋላቸው ትመልሳቸዋለህ፣ ፈላጭን በፊታቸው ላይ ታዘጋጃለህ። አቤቱ በኃይልህ ከፍ ከፍ በል፣ ጽናትህንም እናመሰግናለን እንዘምርማለን።